ሀገሪቱ ወደ ከፋ አደጋ ከመግባቷ በፊት ህገ መንግስታዊ መንግስት መቋቋም እንዳለበትና ስልጣን ላይ ያለው ኃይልም ለሰላማዊ ሽግግር ዝግጁነቱን ሊያሳይ እንደሚገባ ተጠቆመ። የኢትዮጵያ ዲፕሎማሲ ሁኔታ ከጊዜ ወደ ጊዜ እያሽቆለቆለ መሆኑንም ተንታኞች ገልጸዋል። ክብርታይ ላይ የስልጣን ዘመኑ ሊያበቃ የቀናት እድሜ የቀሩት አምባገነናዊው የኢትዮጵያ መንግስት ተቀባይነቱ ከሀገር ውስጥ አልፎ በዓለም አቀፍ ደረጃም እያሽቆለቆለ ስለመምጣቱ ሰሞኑን ዘ ኢኮኖሚስት፣ ብሉምበርግ፣ ፖለቲኮ እንዲሁም አፍሪካን አርጊመንትስ የተሰኙ የዜና ምንጮች በየገጾቻቸው ይዘውት የወጡት ዘገባ አመላካች ነው። በድምጽ ወያነ ቴሌቪዥን ከእይታ ፕሮግራም ጋር ቆይታ የነበራቸው ተንታኞችም ጠቅላይ ሚኒስትሩ ዲፕሎማሲን እንደ አንድ ሀገራዊ ጥቅም ማራመጃ ባለመጠቀማቸው የሀገሪቱ ዲፕሎማሲ ከዚህ ቀደም ታይቶ ወደማይታወቅ ዝቅጠት እንደተጋለጠ ገልጸዋል። የዓለም አቀፍ ስምምነት ብቁ ያልሆነ መንግስት እያዩት ነው። ወስላታ መሪ ነው እንደምንለው በአገር ውስጥ በዓለም አቀፍ ገጽታው የማይታመንና ውሸታም መንግስት ላይ ስምምነት መፈጸም የሚፈልግ አካል ይኖራል ተብሎ አይታመንም። የአካባቢ ሀገራት ደህንነት ትብብር ከጅቡቲ ጋር ነበረን ፈርሷል። ከሱዳን ጋር ነበረን ፈርሷል። ከኬንያ ጋር ነበረን ፈርሷል። ተራ የፕሮቶኮል ግንኙነት፣ ተራ የቃላት ግንኙነት፣ ወንድሜ ወንድሜ መባባል፣ ጀርባ መመታታት፣ መተቃቀፍ፣ መሳሳም፣ ወላሂ ወላሂ ማለት አድርገው ነው የወሰዱት። ይሄ ሊሆን አይችልም። ዲፕሎማሲ የሚመሰረተው በሀገር ጥቅም ላይ ነው። የሀገርህን ጥቅም ይዘህ ሌሎች ሀገሮችም ጥቅማቸውን ይዘው በሁለታችሁ መካከል በሚኖር ድርድር፣ በሚኖር የፓወር ባላንስ ሊገኝ የሚችለውን ያህል ይዘህ ወደ ቤት የምትገባበት ሳይንስ ጥበብ ነው ዲፕሎማሲ። ይህንን ወደ ተራ ግንኙነት አድርገው የከተማ የአራዳነት እንቅስቃሴ አደረጉት። ስለዚህ በየጊዜው እየወደቀ ዛሬ የሚያበራው ይሄ የተወለወሉት ነገር እየጠፋ ቡን ያለ አመዳቸው እየወጣ ነው ያለው። ስልጣን ላይ ያለው ኢህጋዊ ቡድን የስልጣን ዘመኑ አራዝሞ ከቀጠለ ሀገሪቱ ለከፋ አደጋ እንደምትጋለጥና ህጋዊ መንግስትም እንደማይኖር የገለጹት ተንታኞቹ ይህ እንዳይሆን ከመስከረም 25 በኋላ ሀገሪቱን የሚያስተዳድር ባላደራ መንግስት መቋቋም እንዳለበትና ጠቅላይ ሚኒስትሩም ለሰላማዊ ሽግግር ዝግጁ መሆናቸውን ሊያሳዩ ይገባል ብለዋል። ቅቡልነት ያለው ለህዝቡ ታማኝ የሆነ ህገ መንግስታዊ መንግስት ያስፈልጋል። ይሄ ሲኖር ነው ፖለቲካል ኢኮኖሚው ጤናማ ሆኖ ሊቀጥል የሚችለው። ስለዚህ መፍትሄው በሀገሪቱ ያሉ የፖለቲካ ቡድኖች በሙሉ የዜግነት ጉዳይ ስለሆነ፣ የሀገር ሉዓላዊነት ጉዳይ ስለሆነ፣ አገር የጠፋ መተኛት ስለማይቻል ብቻ አይደለም። በአንድ በኩል አምባገነናዊ ስርዓትና ሽብር የሚሸከም ጫንቃም ስለሌላቸው አምባገነኑ መንግስት ከጥፋት ተግባሮቹ እጁን ማውጣት ለሰላማዊ መፍትሄ ዝግጁ መሆኑን ማረጋገጥ መቻል አለበት። ያሰራቸውን በሙሉ መፍታት መቻል አለበት። እነኚህ የውጭ የጸጥታ ኃይሎች ከሀገራችን ተነቅለው መውጣት መቻል አለባቸው። የሽማግሌዎች ቡድን ተቋቁሞ መንግስትም ተመስርቶ ጉባኤ ተሰይሞ በጉዳያችን ላይ መነጋገር፣ መፍትሄ ማስቀመጥ መቻል አለብን። ከ25 በኋላ ህጋዊ መንግስት አይኖረንም። በኃይል ስልጣን ላይ ቆያለሁ ነው የሚለው። በኃይል ስልጣን ላይ ቆያለሁ የሚል አሸባሪ መንግስት ደግሞ ህብረተሰቡን ወደ ባሰ ብጥብጥ ከማስገባት ባሻገር እሱም አይድንም፣ አገሪቱም ችግር ውስጥ ትገባለች።